እግዚአብሔር ይመስገን ሁላችሁንም በጌታችን በኢየሱስ ክርስቶስም ሰላም እላችኋለሁ የሉቃስ ወንጌል 15ን እንከፍታለን ያንን ክፍል እናነባለን ምዕራፍ 15 ምዕራፍ 15 ቁጥር 1 ና ሁ ከዚያ ምዕራፍ 7 ቁጥር 29 ና ምዕራፍ 15 እንደዚህ ይላል ሉቃስ ምዕራፍ 15 1 ና ሁለት እንዲህ ይላል ቀራጮችና ኃጢአተኞችም ሁሉ ልሰሙት ወደ እርሱ ይቀርቡ ነበር ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጉሩ ምን ብለውን ያንጎራጉሩት ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ወደኋላ በዛው በሉቃስ ወንጌ ላይ ወደኋላ ሰባት ላይ ሰባት ሀያዘጠኝ ና ሰላሳ ምናልባት እዚህ ይቅርታ እዚ እኔ ጋር አዲሱ መደበኛ ትርጎፍ አለ እናንተ ከደረሳችሁ ለሚ ነው ሰባት ሀያዘጠኝ ና ሰዓት ድረስ ሜቢ መካከል ላይ አንድ ውስን ቁጥሮችን እዘል ይሆናል ግን የሚፈልገው ቁጥር 34 ላይ ያለውን ነው 29 ቁጥር ምዕራፍ 7 ቁጥር 29 ቀረት ሰብሳቢዎች እንኳ ሳይቀሩ ይህን የሰሙ ሁሉ የዮሐንስን ጥምቀት መጠመቅ ለእግዚአብሔር ተገቢውን ክብር ሰጡት ይልና በጣም የሚገርሙ ቁጥር 30 ላይ ፈርሳውያንና ህግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው በጣም የሚያሳዝነው እግዚአብሔር ለእነርሱ ያለውን አላማ አቃልሉ አቃልሉ ይላል ቁጥር 34 ላይ ሁላችንም ወረደልንና ቁጥር 34 ላይ የሰው ልጅ ደግሞ እየበላና እየጠጣ ቢመጣ በላተኛና ጠጪ የቀረት ሰብሳቢዎችና የኃጢአተኞች ወዳጅ አላችሁ ይላል የማን ወዳጅ የኃጢአተኞች የቀራጮችና የኃጢአተኞች የቀረጽ ሰብሳቢዎች ወዳጅ አላችሁ የዛሬ መናገር የፈለግኩት ክፍል የኃጢአተኞች ወዳጅ የምል ነው ወይም ደግሞ እስላሽ የኃጢአተኞች ጓደኛ እና አይገርምም የኃጢአተኞች ወዳጅ ጌታችን ኢየሱስ ክርስቶስ ወይንም ደግሞ እስላሽ በኋላ እንኳን ስትጽፉ ስትጽፉ የኃጢአተኞች ወዳጅ ስላሽ ጓደኛ ፍሬንድ ነው ለጌታችን ለኢየሱስ ክርስቶስ በብሉይ ክዳን የሚሆን በአዲስ ክዳን የተለያዩ ስሞች ተሰቶታል ተሰጥቶታል እንደምታውቁት ቅዱሳን የሃይማኖት መሪዎች ሐዋርያት አባቶች ግለሰቦች የራሱን ደቀ መዛምርት ስም ሰጥቶታል የተለያዩ ስሞች ናቸው የተሰጡት ጠላት እንኳን ስም ልሰጥ ይሞክር ነበር ፈሪሳውያን ስም ሰቶታል። ለኢየሱስ ክርስቶስ አዲስ ክዳን ላይ በጣም ስም በጣም ብዙ ስም ነው ያለው ለኢየሱስ ክርስቶስ የተሰጠው ለምሳሌ ዝም ብለን እንኳን ከብሉጅ ክዳንም ከአዲስ ክዳንም ብንሞክር ብናይ የእግዚአብሔር መልአክ ተብሎ ያውቃል ልቀ ካህን የሰው ልጅ አገልጋይ የህይወት እንጀራ የህይወት ውሃ እንሶን ሰባቱ የታወቀ ለኢየሱስ ክርስቶስ የተሰጡ የህይወት እንጀራ ይባላል ኢየሱስ ክርስቶስን የህይወት ውሃ የዓለም ብርሃን ለጌታችን የተሰጡ ስሞች ቅጥያ ስሞች አሉት አንዳንዱ በመንፈስ በፕሮፌቲክል የተሰጡ ስሞች ናቸው አንዳንዶቹ ስሞች ደግሞ በቅናት ሌሎች ተቃራኒ ሰዎች በቅናት የሰጡ ስሞች ናቸው አማላጅ ነቢ ከነቢያት መካከል አንዱ መጥምቁ ዮሐንስ ለጌታ እኮ ነው ለጌታ የተሰጡ ስሞች ናቸው በጣም ጥቂቶቹ ናቸው ኔጋቲቭ ስም የተሰጠው ተናዶ ፈሪሳውያን ስናደዱ አንዳንድ መጥፎ ስም ይሰጡ ነበር ጴጥሮስ እንኳን አንተ ማን አለው የእግዚአብሔር ልጅ ነህ አለው ይባላል አራቱንም ወንጌላት የጻፉት የኢየሱስ ክርስቶስን ኤንፌሲስ ሲሰጡ በተለያየ ነገር ነው የሰጡት አገልጋይ መርቆስ እንኳን ብናይ የሰው ልጅ ሉቃስ ነጉስ ማቴዎስ የእግዚአብሔር ልጅ ዮሐንስ እነዚህ ለጌታችን ለኢየሱስ ክርስቶስ የተሰጡ ተገቢ ስሞች ናቸው ናቸው ከነዛ ውስጥ ነው ብልክዳን ላይ እንኳን ስታዩ አስደናቂ የሆኑ ስሞች እሳያስ ላይ ተሰጥቶ ይገኛል ድንቅ መካር ሃሌሉያ ድንቅ መካር አምላክ ይሄ እግዚአብሔር ነው የምናመልከው ይሄ ጌታ ነው የምናመልከው ዝም ብሎ አሁን የመጣ ነገር አይደለም ድንቅ መካር ሀያል አምላክ የነገሳት ንጉሥ ራይላ የጌቶች ጌታ እሱን ነው የምናመልከው ለእግዚአብሔር ክብርንስክ ወገኖች እሱ ነው ስም አለው የነገሳት ንጉስ የጌቶች ጌታ ገዢ የሚመጣ ሃሌሉያ ፈሪሳውያን ደግሞ ልዩ ልዩ ነገሮችን ተናደው በጣም አገሩ አብዮስ ስለነበረ ጌታችን የመጣ ጊዜ ውዝግብ የወጣ ጊዜ ስለነበረ ተናደው በዚህ ክፍል ላይ ሲያዩ ስናደዱ ብዙ ነገር ነው የምሉት እዚህ ክፍል ላይ ግን የኃጢአተኞች ጓደኛ ነው አሉት የኃጢአተኞች ወዳጅ ነው አሉት ፈሪሳውያን ይህንን ተናገሩ የጌታችን ኢየሱስ ክርስቶስ እንደምታውቁት ይሄ ከቀራጮች ጋር አብሮ መዋል የቀራጮች ቤት ውስጥ መሄድ አንድ ጊዜ አይደለም አንድ ጊዜ ብቻ አይደለም ያደረገው ብዙ ቦታ ቀራጮች ጋብዘውታል እሱም ደግሞ ከቀራጮች ጋር ተከትሎ ይሄዳል እነዚህ ቀራጮች ባንዳ ናቸው ባንዳ ምንድን ነው እኔ ሆነን ለመናገር አንድ ጊዜ አንድ ሰው ባንዳ ስልሰምቼ ነው ባንዳ ያልኩኝ ድሮ ኢትዮጵያ ነው ያለው ባንዳ ማለት ከሀዲ ማለት ነው ጣሊያንኛ ነው አማርኛ ነው እንግሊዝኛ እና ባንዳ ማለት ሶሳይቲ መካከል ላይ ሶሳይቲውን ክደው ሌሎች ጋር የምተባበር ማለት ነው ባላቅም በአቅም ተረጎምኩት እና እነዚህ በእስራኤል አገር ትተው ከሮማውያን ጋር ተባብረው ከእስራኤላውያን ቀረጥ የሚሰበስቡ እና ቀረጡን ደግሞ ለሮማውያን የሚሰጡ ናቸው ፌራር ለመር ከእነሱ ጋር ኢየሱስ ክርስቶስ አብሮ ይበላል ከነሱ ጋር መብላት ብቻም ሳይሆን እነሱ ቤትም የሚመጡትን ደግሞ ኃጢአተኛ ናቸው ብሎ ሶሳይቲው ያስወገዳቸው ሰዎች ጋር አብሮ ይበላል ጌታ ኢየሱስ ክርስቶስ ምን አይነት ታሪክ ነው ቅድም ፓሰዳን ስናገር ልቤ ውስጥ ይገባ ነበር የት የነበርነውን ሰዎች እግዚአብሔር አመጣል እና ይሄን ፖዚሽን ሰጠን ንጹ ሆነ ቀጥ ብለ ቁጭ ብለ ክብር እግዚአብሔር ይሁ እንላለን እግዚአብሔር ይመስገን እዚህ አምሮብን ማለት ነው እዚህ አምሮብን ድሮ ድሮ ፊታችን እኮ ልዩ ልዩ ነገር ነው የነበረው ልክ ገብተን ነበር ይ ኃጢአት የሚባለው ነገር ራሱ ኃጢአት የሚባለው ነገር በእነሱ ትርጉምና በጌታችን በኢየሱስ ክርስቶስ ትርጉም የተለያየ ነው እነሱ እነዚህ ፈሪሳውያን ኃጢአት ነው ብለው የተረጉሙ ትርጉም እና ጌታ ኢየሱስ ክርስቶስ በሱ ማይንድ ላይ ኃጢአት ነው ብሎ የተረጎመ ትርጉም ሌላ ነው ኃጢአት ማለት ሚሲንግ ማርክ ነው ኃጢአት ማለት መሳት ነው አላማ መሳት ነው እሷን ስክሪን ብቻ ነው እኔ ያመጠው ዛሬ ፓወርፖንት እሷ ብቻ ነች ብቻ አይተን ወደ ንቀጥለው ምንሄደው ከተመቻችሁ ባስተደ ንክ ሶ ማች ጌታ ይባርካችሁ ኃጢአት ማለት አይታቸዋል ማርኩን ሚስ አርጓታል ኃጢአት ማለት ያንን ኤክስ የነበረውን ቦታ መምታት ሲገባው ዙሪያ ነው የሄደው አይታችሁት እንደሆነ ያ ሰውዬ ላማ ይዘዋል ላማ ሁሉ መካከሉን አልመታው ዳር ዳር ነው የነካው ሀጢአት ሀጢአት ሚስን ደ ማርክ ነው ሀጢአት የእግዚአብሔርን የህይወት እቅድ መሳት ነው ይበቃናል ፓስተር ዳኒ ጌታ ይባርካችሁ ይሄኛው እና ያንን ሚስ ማድረግ እግዚአብሔር ለሰዎች ልጆች ያቀደውን እቅድ መሳት ኃጢአት ነው በጌታ አይን እና በጌታ አይን እነዚህ ፈሪሳውያን ኃጢአተኞች ናቸው ብሎ የተሰበሰቡትም ራሳቸውም ፈሪሳውያንም ራሳቸውም ራሳቸውም ጭምር ጌታችን ኢየሱስ ክርስቶስ የሚተረጉመው ኃጢአተኞች ናቸው አሜዚንግ ይሄ እነማን ነበሩ ነው ችግሩ ኃጢአት ውጤት አለው ብዙዎቻችን እናውቃል ነረን ኃጢአት ውጤቱ በቀላሉ ማንም ሰው የሚያውቀው ነገር ውጤቱ መለየት ነው ውጤቱ ሞት ነው አይደለም በጣም የሚገርመኝ እኔ ይሄ ሞት የሚባለውን አዲስ ኪዳን በደንብ አድርጎ ነው ዲፋይን የሚያደርገው ሞት መንፈሳዊ ሞት አለ ስጋዊ ሞት አለ ዘላለማዊ ሞት አለ ሞት እኛ እንደምናስሩ ሰው በስጋ ሞቶ የሚያልቅ ነገር ብቻ አይደለም ዛሬ በዚህ በኦንላይን ዩቱብ ፌስቡክ የሚተከታተሉ ሰዎች ሞት አሁን ኮቪድ እንደሚገለው አይነት ወይም ሌላም በሽታ እንደሚገለው በስጋ መሞት ብቻ አይደለም ያንን ሞትም ከሞትን በኋላ ሌላ ሞት አለ የዘላለም ሞት አለ ዛሬ የወንጌል ስብከቴ ከዛ ከዘላለም ሞት መዳን ነው ሁለተኛ ሞት ተብሎ መጽሐፍ ቅዱስ በግልጽ ቁጭ ብለል ከዛ ሞት መዳን ነው በጣ ገአንዳንድ ጊዜ እ አን ገ እያሰርጉ ነበር ከሞት የማስነሳት ስልጣን ለአማኞች ተሰጥቷል ለማን ለአንተ ከሞት ሰዎችን ታስነሳል ብሎ ጌታ ኢየሱስ ክርስቶስ ስልጣን ሰጥተዋል ስንት ሰው ነው የሚያምነው እን ዛሬ እኮ ሰው ታሞ በስጋ በቃ መጥቶ በቃ ቢሞት እሱን ካስነሳን አቤት አለሙሉ ነው የሚያየን ቪዲዮ አምጡልኝ ቪዲዮ አምጡልኝ እንዴት ይሄ ነገር ሳይታይ ሳውዝ አፍሪካ ሚሁን የትምም ላድርግ እንጂ እቺ ነገር ኦንላይን ላይ አውጣና ሰው ሰብስብልኝ ሞት የሆነ በስጋ የሞተ ሰው ካስነሳው ማለት ነው ሰውየው ተመልሶ አርድቶ የሚሆን ምንም ሆኖ ሆን እኔ አላውቅም ታሞ የሚሆን ይሞታል የት አለ ዛሬ አልዛር ተነሳ ሆነ ምናምን ሌላ ጊዜ በምን እንደሞተ አይታወቅም ግን አማኝ ሁሉ ይህንን መንፈሳዊ የሆነ ሞት የሞተውን ሰው የማስነሳት ኃይል አለክ አማኝ ሁሉ እሷን ጻፉ እኔ በሉ እኔ ብላችሁ ጻፉ የምጽፉ ሰዎች እኔ እኔ የሞተውን ሰው የማስነሳት ስልጣን አለኝ አለኮ እንዴት እንደሆን ታቃለ የምኖረ አንተ ወንድሜ ታቃለ ክርስቶስ ኢየሱስን ተቀራይ ስትል ሪጀነሬት ያደርጋል ውስጡ ውስጡ ያለው ነገር ይነሳል እናንተ ወገኖች ተስፋ የቆረጣችሁ የምትሰሙ ወገኖች ውስጣችሁ የሞተ እናንተን የማስነሳት አቅም የሞተውን የማስነሳት አቅም ይሄ መጽሐፍ አለው ትነሳለ እግዚአብሔር የተመሰገነ ይሁን ትነሳለ ማን ይጠላል እና እየጸለየ ማን ይጠላል እንትን የሞተ አስክሬን የሞተ ሰው ማስነሳት ማን ይጠላል እና አንዳንዶቹ የተሳካላቸው መስሏቸው አንዳንዶቹ አንዳንዱና ስንቶ ሌላ ጊዜ እንብል ሁሉን የሞቱን ማስነሳት አይችልም አንድ ካስነሳ ሁለት ካስነሳ ጉድጉድ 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 እኮ ነው ግን ስንቶቻችሁ ወደ ጌታ ሰዎችን ስታመጡ ከሞት ወደ ህይወት እንዳሻገራችሁ ድንቅ ነገር ልነግራቸው ወዳ ከሞት ወደ ህይወት እኮ ነው እዚህ እኛ የተቀመጥነው አንድ ቀን የሆነ ሰውየ ነግሮኝ ያ ሰውዬ እኔን ከሞት ወደ ህይወት አሻገረኝ ይሄ አይደንቅም ይሄ አይደንቅም እንዴ ይደንቃል እኮ ይሄንን የማድረግ ስልጣን አለ አሀ ዛሬ ብላችሁ ወደ ቤት ስትሄዱ ዛሬ ለካይኔ ሰዎችን ከሞት ማስነሳት እችላለሁ ለዛም ከሞት ስታስነሳው እንደገና ታሞ የሚሞት በሽታ ሳይሆን የዘላለም ህይወት ነው የሚሰጠው ከሞት ታስነሳለን ደስ አይልም ነገር በጣም እኮ ደስ ይላል ይሄ የሮሜ መጽሐፍ የሮሜ መጽሐፍ ኃጢአተኞች ነው ብሎ ሲያብራራው እንደምታውቁት ምዕራፍ አንድ ላይ ኃጢአተኞች ናቸው ተብሎ የተነገሩት እነዚህ አይሁዶች አህዛቦች ከክርስቶስ ውጭ የነበሩ በቃ ከቃል ኪዳን ውጭ የነበሩ ኃጢአተኞች ናቸው ተብሎ የተደመደመላቸው ምዕራፍ ሁለት ላይ ደግሞ እናንተ ደግሞ አይሁዳውያን ከክርስቶስ ውጭ የነበራችሁ ከወንጌል ውጭ የሆናችሁላችሁ እናንተም ኃጢአተኞች ነበራችሁ ሃሌሉያ ምዕራፍ አንድ ላይ አህዛብም ኃጢአተኛ ነበረ ምዕራብ ሁለት ላይ ራሱ አይሁድም ኃጢአተኛ ነበረ ምራ ሶስት ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ስለዚህ የእግዚአብሔር ጸጋ ያስፈልጋል ማን ነው ሁሉም ኃጢአተኛ ነው የእኛና የአማኝና የዛ በጌታ ያልሆኑ ሰዎች ኃጢአት ልዩነት አለው ልዩነት አለው አንድ ጊዜ እኔ ስለ ጌታ ዳግም ምጻት መስወክ ፈልጌ እንደምታቁት ምጥር ጉዝን ሴት እንደሚዝ ውዳሁን ነው ጌታ የምመጣው ብዬ ለመናገር ፈልጌ ወይ ሳይንስ ቀይሮት እንደም ብዬ ፈራሁና ዶክተር ክፍሌ ጋር ደወልኩ ይሄ ነገር ተቀይሯል ወይ ብዬ ስለው አልተቀይርም ማለት እሰይ ሰፈሩን ነው እንጂ የምታውቀው የትኛ ደቂቃ ላይ የትኛ ሰከንድ ላይ ልጁ እንደሚመጣ ናራል ወይ ብትቶ አታቀው ትናንትና ታሜጋ ደውዬ እሱም እንዳይዘኝ ከዚህ ወተን ማለት ነው ያመነ ሰው ኃጢአትና በጌታ ያለውነ ሰው ኃጢአት ትርጉሙ ምንድን ነው ከፋሰብታሜ ጋር ከፋሰብታሜ ጋር ትርጉሙ እኩል እኔም እሱም እኩል አንደርስታንድንግ ነው ያለን አንድረስ ምንድን ነው የስታተስ ቸንጅ ነው በጌታ የሆነ ሰው በስልጣን የልጁ ሆኗል አለቀለት ልጁ ሆኗል ልጁ ከሆነ በኋላ የምለማመዳቸው ቤት ውስጥ የምለማመዳቸው የዘላለም ሞት የሚሰጥ ነገር ሳይሆን ከጌታ ጋር እየወደቀ እየተነሳ የሚኖረው በንሳ እንደገና ከእርሱ ጋር የሚ ሪጀክሽን አይደለም ልክ መንፈስ ቅዱስን መሳደብ አይደለም መንፈስ ቅዱስን መሳደብ ሪጀክሽን ነው ሪጀክሽን ደግሞ የዘላለም ሞት ማግኘት ነው ሶ ቶታሊ የተለያየ ነገር ነው በጌታ ቤት ሆኖ ኃጢአት የምለማመድ ሰው ያንን የዘላለም ሞት እድል ሊያገኝ ይችላል ኦፍ ኮርስ ከቀጠልከው ከደነደንክ ከደነደንክ ከቀጠልሽ ከቀጠልሽ እዛ ክርስቶስን የመካት ሌብል አልደርስም ብለ አታስብ ድንዛዜ ይመጣል ይሄ ልዩነት ነው በተረፎ ግን ራሱም ፈሪሳዊ ነኝ ብሎ የምናገርም ራሱ ኃጢአተኛ ነው አሁን ሮሜ ላይ የተነገረው አሁን ምዕራፍ አራት ላይ ሮሜ በቃ ሁሉም ያው ነው ካለ በኋላ አብርሃምን ተመልከት እምነት ነው ሊያድን የምችለው ሁቨር አህዛብም ሞንክ አይሁድም ወንክ እምነት ነው ሊያድን የምችለው ለምንድን ነው ግን ጌታ ኢየሱስ ክርስቶስ የኃጢአተኞች ወዳጅ መሆንስ የፈለገው ጥያቄ ነው ዋይ ለምን ፈለገ ለምን እነሱ እነዚህ ውድቀት ያለባቸው ሰዎች ጋር መሮጥ ለምን ሴቶች ጋር እነዚህ አመዝራ ናቸው የተባሉ መራፍራት ላይ ዮሀንስ ሆንጌል 8 ላይ ሌሎች ሌሎች ቦታዎች ላይ ለምን መድ ለምን አስፈለገው ተቃላችው እግዚአብሔር የተመሰገነ ይሁን ሉቃስ 2932 መጽሐፍ ትችላላችሁ ለምን መሄድ አስፈለገው የመጀመሪያ በዚህ ስሩስ ለምን መሄድ አስፈለገው የምለው ተልኮኖ የጌታችን የኢየሱስ ክርስቶስ ተልእኮ ይሄ ነው ምን ያንን ሰዎች መፈለግ ነው በሉቃስ ወንጌል ላይ ምዕራፍ አምስት ቁጥር 31ን አይታችሁት እንደሆነ ኢየሱስም እንዲህ ስል መለሰላቸው ይላል እናንተ ሙሉ ቁጥር አንቡት እንዲህ ስል በሽተኞች እንጂ ጤነኞች አክም አያስፈልጋቸውም እኔም ኃጢአተኞችን ወደ ንስ ልመልስ እንጂ ጻድቃን ልጠራ አልመጣሁም አልመጣሁም አለ ምን ማለት ነው ኃጢአት ዲዚዝ ነው ኃጢአት በሽታ ነው ማለቱ ነው በሌላ ንግግር በሽታ ነው ሀጢአት ማለት ማለት ለምን ሀጢአት በሽታ ስለሆነ ብርብ ጌታ ነው በሽታ ያለው ይህ በሽታ ደግሞ ትሩ ታይም በሂደት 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 ሞት የሚያመጣ ነው በሽታ አረለ በሽታ ነው እኔ እነሱን ለማዳን ነው የመጣሁት ብሎ ያንን ነገር ሲያቀርብ እናያለን ወገኖች ሄ በሽተኛ የሆነ ሰው ጋር ሄደን ነው ሀኪም የምንሆ ነው እግዚአብሔር ይመስገን ሰውየው ስታየው አንድ ጊዜ አንድ ጊዜ እንደዚህ ሆነ አንድ ትህት በቃ አረባክሽ አማኝ የሆነ ሰው ይሻልሻል እና አሁን እኮ በጣም ትቸገር ለምን አማኝ ያልሆነ ሰው ባሉ ሌላ ነው ከእሱ ጋር አሁን ምታደረጊ ነገር አይ ወደ ጌታ አመጣለሁ ወደ ምናምን አመጣለሁ እንዚህ ምናምን ራሱ ፈልጋ ከሆነ እንደዚህ የምትለው አለው እንደዚህ ወጥቼ ገብቼ በጣም ዘረዘረሽ ማለት ነው እኔ አልፈልግም ይህን ነገር እና እንደዚህ እንደዚህ አንዱ ምን ይላል አንቺኮ ያንን ሰውየ ኮ ይዘሽ ስትጅ እጅላይ እ ከጎን ኮ ይዘሽ የሞተውን ነው ይዘሽ ትዞሪውእኔ አደለም ያልኩት አንድንዶች አድርገውታል የአልዳኑትን ሰዎች እጮኛ አድርገው አምጥተው በጌታ ቤት ሆነዋል እኔ ይህንን ጀነራል ትሮዝ ነው ይህንን አድርጎ አልልም እኔ አላቅም ይህንን ነገር ግን ልቴድም ድም ትችላለ ቀልጠህ ምን እንደምትሆን አታውቅም የሞቶን ነው የዜሽ ምትጂ እንደዚህ ሞቶ አልኮል ኃጢአት በሽታ ነው ኃጢአት ምንድን ነው በሽታ ነው ያንን በሽተኛ ለማዳን ነው የምንሄደው ስታዮ ሰውዬውን ስታየው በሽታ እንዳለበት ማወቅ አለብን በሽታ እንዳለበት ማወቅ አለ ሪጀክት ያደረጋል ውሱ በሽታ አለው ይከላከላል ዛብሔር ይመስከን የተለያየ አይነት የስብከት የአግሪግሎት የዊትነስ የምስክርነት መንገድ ነው ያለው በዚህ ሰሞን ከዘርዬ ጋር እኔ ተጣምሬ የተለያየ ቦታ ላይ የሄድኩ ነበር እና በጣም ይገርመኛል ሰዎቹ እስካልወጣን ድረስ ምን እንደምን ራሱ ሰው አታቁም ወገኖች ምን እንደምን እና ይገርማል አንዳንዱ እሳት ነው ግን ምን አናድደው እኔ እግዚአብሔር ቃል ልናገር ምን ምለው ሌላ ነገር የለም ለምነንም እንኳን እሳት ነው አንዳንዱ እሳት ነው ሪጀክሽን ነው የሁሉ መንገድ የዶር ለዶር ማንኳኳ በየሜዳው ማሄድ ብቻ አይደለም ልዩ ልዩ መንገድ ነው ግን የመጀመሪያ ኢንትሮዳክሽን ነው የሆነ ቦታ ሄዶ ሰውየው ይወለዳል ይሄን ማድረግም አትተው አትተው እና ለምንድ ነው የምለው ተልእኮ ነው የጌታችን የሱስ ክርስቶስ የእኛም ተልእኮ ነው ወገኖች ወይ ታውቃላችሁ የሆነ ጊዜ ላይ እኛ ራሳችን እኮ ያለንበትን እስኪ አስቡ ዛሬ የጻዲቃንን ብለን ዛሬ አምሮብን ዛሬ በጌታ ቤት ተመችቶን እኮ ስንቀመጥ ያኔ እኮ እንደዚህ ያለንም እንኳን የእግዚአብሔር ቤት መምጣት የእግዚአብሔር ቤት የምለውንም መስማት አንፈልግም ዛሬም ለነሱ ደሴም ነገር ነው እግዚአብሔር ያስፈልጋቸዋል እግዚአብሔር ያስፈልጋል የኔ ወንድም የኃጢአተኞች ጓደኛ እኔ የኃጢአተኞች ጓደኛ ውሃ ምንድን ነው በአህር አይደለም ጨው ውሃ ልትቀዳ ሄዳ ውሃ ሆነች እንደዛ እንዳት እኔ እንደዛ አይደለም የምለው እንደ ጌታ ጠንካራ የሆነ በቤተ ክርስቲያን ነገር የጠነከረ በእግዚአብሔር ቃል የጠነከረ ሆነን ቆመን ሮክ ላይ ቆመን ሄደን ነው እነሱን የነ ይበልጣል እስኪ የኔ ይበልጣል በሉ የሱ ጉልበት አይበልጥም ዝም ብሎ ይናገር እን ዝም ብሎ ከሆን አይመዝንም ምንም አይመዝንም እ ወገኖች ግን ኃጢአተኛ ያስፈልጋል ኃጢአተኛ ጋር መሄድ ያስፈልጋል ሰውዮን ሳይሆን ኃጢአቱን ነ ዲፌንድ የምናደርገው በዚህ ወርስ እግዚአብሔር ሰው ይስጣቸው ሰው ይስጣቸሁ ወገኖች ወይ እንዴት እ ላውቅም እኔ አላውቅም ግን መንገዱ አትቶ ስልካችሁን አንሱ መንገድ ፈልጉ ኃጢአተኛ የሆነ ሰው ጋር ተነጋገሩ ባለፈው ፓስተር በደንብ አርጎ እኮ ነው በደንብ አርጎ እኮ ነው ያስተማረው እና ሰዎቹ ሁሉ እኮ አለቁብን አለ እና ድሮ የምናቃቸው ሰዎች እኮ አለቁብን አሁን ማን ነው ያለው አንድ ሰውዬ በዚህ ሳምንት ይህን ከሰበከ በኋላ አንድ በጣም የታወመ ሰው ሊሞት ነው ሊሞት ነው ሊሞት ነው የምል ሰው አገኘው ኔ አገኝ ምን ስለው እኔ መሞቴ ነው መሞቴ ነው መሞቴ ነው አለ እኔ ልውሰድህ አላቆም በደም እኮ እኔ ልውሰድህ ስለ አዎ አለ ጌታ ይመስገናል አኪትኤንእንደ ኤመርጀንሲ ወሰድኩት አላቆም ኮ እዛ ሄጄ ተኝቶ ከዛ በኋላ አይቪ ተሰቶት ከዚ ምናምን ምናምን ሆነው እኔ ደሰኛ ሆኜ ተዋውቄ ጸልልኝ አለ ጸልኝ ጌታ ሆይ ፓስተር የሰበኮ ስብቀት እግዚአብሔር ባረከኝ አለቆም ሰ ነው ኃጢአተኛ ነው ወይም በጌታ ያልሆኑ ሰዎች ነው ያልናቸው ሰዎች ከእጃችን እየወጡ አለቁ ነው ያለው ፓስተር ጌታ ይባርከው አለቁ እንመለስ ፋሲካ እየመጣ ነው እኔ የምትጋብዙኝ ከሆነ ተው እኔን አትጋብዙኝ ቤታችሁ እኔ እንጀ እና ግን ያንን ሰውዬ ያንን ሰውዬ አስብ የማታቆን ጎረቤት አስብ ምንም የማታቆን ሰው አስብ በአላማ ተልኮ ያለው ተልኮ ያለው እኮ ነው ተልኮ አለው በሽተኛ የሆነ ሰው አስበበት ኢንቴንሽናሊ በአላማ የታመመ ሰው የኃጢአተኛ ወዳጅ ሃሌሉያ እና አደለ ድሮ ኮ ድሮ ድሮ ኮ አንድ አራት ሰዎች አራቱ ጓደኞቻችን የሆነ ነገር ውስጥ ካሉ ከነሱ ጋር ወካ ረግን ምን ከነሱ ጋር ያስኬዳል ይባላል ድሮ ኦኬ አሁን ግን አንላችሁ እኔ አለልም ታርጌት የሆነ ሰፖርት ለማድረግ አንዳንዴ ስራጋ ጋር በመውሰድ ነው አንዳንድ ጊዜ ደግሞ መደው መጋበዝ ነው አንድ ጊዜ ደግሞ ገንዘብ መስጠት ነው አንዳንድ ጊዜ አብሮ ቡና መጠጣት ነው አይታወቅም ሰው አለ አንዳንዴ ይሳደቡ ይሳድቡ ኦኬ ይሳደቡ ምንም ችግር የለም አንድ ቀን አንተም ስትሳደብ ነበርክ አንድ ቀን አንቺም ስትሳደብ ተጸይፈሽ ማለት ነው ጴንጤ የሚባል ነገር እንዳልሹ ነው እግዚአብሔር ሰው ይስጥ ስራ ቦታ ላይ ሰው ይስጥ እግዚአብሔር ይመስገን እነዚህ ፈሪሳውያን በነገራችን ላይ ፈሪሳውያን እኮ እንደውም ከነበሩት ሴክቶች መካከል በወቅቱ ከነበሩት የሃይማኖት ድርጅቶች መካከል መጥፎዎች ሩሉም ርሌት ይሁልም እነዚህ ሳዱቃውያን የሚባሉ ቀናተኞች የሄሮድስ ወገኖች የሚባሉ ኤሰንስ የሚባሉ አይሁድ ሀገር ላይ የነበሩት ሴክት ናቸው ወይም ደግሞ የሃይማኖት ክፍሎች ናቸው ሳዱቃውያን ሳዱቃውያን ፈሪሳውያን ግን ትንሣሐ የሚያምኑ መልአክ የሚያምኑ መንፈስ የሚያምኑ ታምራት የሚያምኑ ናቸው ቨር ሚስ አርገውታል ሚስ አርገውት ተልኮ ስተው ቅድም እንዳልኩኝ ዓላማ ስተው ከሀጢአተኞች ጋር ኢየሱስ ክርስቶስ ይውላልሉ እነሱ ችግራቸው ግብዝነት ላይና ታሽ ወጥሮ ይዟቸዋል ጌታ ኢየሱስ ክርስቶስ ግብዞች ግብዞች ወገኖች ሆይ ነሳልን ገባ ያስፈልጋል በጣም ብዙ ማስረዘምም አይደለም ብዙ ረጅም ነገር ማድረግ አይደለም ግብዝነት ከእግዚአብሔር ቤት ውስጥ የተወገደ ይሁን እዚህ ሌላ ውጭ ሌላ ሌላ ምናምን ሌላ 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 ከእኔ የተራገፈ ይሁን ስራን ቦታ ሳገኝ አንተውነ ሆነ የማንን ስም ልጥራ የማን ኮል ጉጃብ አደፈርከ አልጠራ ጌታ ይባርክ እና ስራም ቦታ አንተውነ ውጭም አንተ ሆነ ሰው ሲያይም አንተ ነ በጌታ ያልሆነ ሰው ሲያይ አንተ ሆነ ራስ ነ እግዚአብሔር ይመስገን እዛ የእግዚአብሔርን ነገር ልትናገር ራስ ነ ከእኔ ጋር ስንሆን በጣም አንብሎ የምሆን አንተን ሳገኝ አንብሎ የምሆን ወይ ደግሞ የሆነ ሰው ሳገኝ ሌላ ሰው አይደለም አንተ እኔው ራሴ ነኝ በሉ ስጥ ምንም ችግር በሉ እስኪ እኔው ራሴው የሆነኝ እዚህ ምን የሆነኝ እዛ ምን የሆነኝ በሉ እስኪ እዚህ ምን የሆነኝ እዛ ምን የሆነኝ ምሽን አለ እነዚህ ፈሪሳውያን ሚስ አርገውታል ቅድም የሚለውን የመጥምቁ ዮሐንስን የዘላለም እቅድ እግዚአብሔር ያቀደውን ስተውታል ጌታ የተባረከ ይሁን ውድ ወገኖች ሆይ በየአግልግሎ ዘርፉ ያላችሁ ጸሎት ህብረት ያላችሁ መዘመራን ውስጥ ውስጥ ያላችሁ ትረ ሚኒስትሪ ያላችሁ እኔ መቁጠር አልችልም ባይበለሰድ ያላችሁ ቤተሰብ ህብረት ያላችሁ ወንጌል ክርስቶስ ኢየሱስ ማዕከላችን ይሁን ይሁን እግዚአብሔር ይመስገን ያን አጣተኛ ነው ያን የደከመ ሰው ነው የምንለው ጋር ሄደን የሱ ወዳጅ እግዚአብሔር የሱ ወዳጅ ያርገን ፍሬንድ ይበል ሰው ነው ምን አይነቱ ነው ፍሬንድ ነው እንደ ይሄ ነገር የተጠላ ሰው ኖቶሪየስ ይባላል እነዚህ ፐብሊካን የሚባሉ ቀራጮች ሀገሩን አሳልፎ እየሰጡ ናቸው ይህ ኖቶሪስ የሚባሉ ደግሞ የኃጢአትም አይነሳል ለምት አይነሳለ ይባ በጣም ብልሽት ያሉ ነው እነዚህ ጋር ነው ወይ ህብረት የምታደረገው እነሱ ጋር ህብረት ካላረግን ማንንም ከጌታ ጋር ማሳረቀ አንችልም አንችልም እግዚአብሔር የተመሰገነየሆን የሀጢአተኞች ወዳጅ እነዚህ የቃል ኪዳኑን ትትወታል ቃል ቃል ኪዳን በቃ ረስቶታል እግዚአብሔር ያቀደውን ቃል ኪዳን ትቶታል በሽተኞችን ለመሰብሰብ ረስተታል በሽተኞች የሚባለውን ነገር ትቶታል በቃ እግዚአብሔር ግን የሚፈልገው እነዚህ በሽተኞች ጋር መሄድ አለብን ወገኖች ወይ ታዲያ ምንድን ነው ምናደርገው ታዲያ ምንድን ነው የምናደርገው እግዚአብሔር አላማ ውስጥ መግባት አለብን የእግዚአብሔር ዓላማ ገብቶም ከሆነ ይሄ ወንበር ቀጥሎ ያለው ወንበር ነገ የሚመጣው ሰውየ ቦታ ይሁን እግዚአብሔር የተመሰገነ ይሁን ሴትያ መጣ ሽቶ ስታፈስ እግሩ ስር ሌላ ሌላ ነገር ስታደርግ እቺ ኃጢአተኛ መሆኑን እንኳን ቢያቅ ኖሮ አያስጸጋትም ነበር ታድ ኖት ትሩ አያስጸጋትም ነበር አሉት ኃጢአተኛ መሆኗን ብታቅ ቢያቅ ኖሮ አያስጸጋም ቀራጮች አመንዝራዎች የደከሙትን ጌታ አይጥልም ጌታ አይጥልም በሉ ጌታ አይጥልም እኮ አይጥልም ራሱ ጴጥሮስ እኮ ይወክራል ጴጥሮስን ራሱ እኮ እኔን ጀግና ይላል እኔን ጀግና ይላል እና አንድ ጊዜ ጴጥሮስ በቃ እኔ አቃተኝ ይሄዳል ይመጣል ይመጣል ይሄዳል ጴጥሮስ ትወደኛለህ በጣም እኮ እየደከመ ነው ትወደኛለህ ወዳሉ ታቀኛለ እኮ ይሄን ይሄን አርግ ማንም ጴጥሮስን ምን የሆነውን የካድሆን እግዚአብሔር አምላኪ ሆይ ባርከን ትወደኛል አሁን አደራ ውሰድ ለማን ለጴጥሮስ እኛ ብንሆን ኖሮ ጴጥሮስ ለአንተ ያስፈልጋል እንዳትጠጋኝ ጋር እንዳትጠጋ ነው ምንለው ጴጥሮስ አላውቆም እኔ አልፈልግም ያለውን አለና አደራ ትቀበላለ ማን ያውቃል ሄደ የምትመሰክረው ሰውዬ ማን ያውቃል ማን ያውቃል እግዚአብሔር ይባረክ ማን ያውቃል ወገኖቹ ቸርች ዝመጡ በጣም እንወዳቸዋለን በእውነት እንወዳቸዋለን እዚህ ስንመጣ ኢንጆይ እናረጋለን ፌሎሺፕ ኢንጆይ እናረጋለን እንነጋግራለን እዚ ግን ስንመጣ አላማ አለው እዚ ግን ስንመጣ ኢኪፕ ነውን ተዘጋይተን ወደ ውጪ ልንወጣ ነው እግዚአብሔር ይባረክ እንጂ ሰለብሬት ለማድረግ ብቻ ወይም ደግሞ በቃ ሰውን ለማየት ብቻ የምንመጣበት ቦታ አይደለም ተዘጋጅቼ ይሄዳለሁ ይሄዳሉ ሰው መስክሮለት ወደ ጌታ የመጣ ሰው እስከ እጁን ሰው ነግሮ ስለ ጌታ ነግሮ ወደ ወደ ትንሽ አታርጉ እንደዚህ አታርጉ እንደዛ ወደ ላይ ሰው መስክሮ በዛም በዚህም ከኔም ጭምር ማለት ነው ዩ ዩ ታዲያ የሆነ ሰውዬ እ እኔን እየጠበቀ ነው የሆነ ሰው እኔን እየጠበቀ ነው እግዚአብሔር አምላክ ፍሬ ይስጣችሁ መንገዱ እንዴት ነው ልዩ ልዩ ነው እኔ ማንኳኳ አሁን ቅድም እኔ ዘርዬ አልኩ እንጂ እሱ ብቻ አይደለም እሱ ብቻ አይደለም ስልክ አለ መጽሐፍ አለ ደብዳቤ መጽሐፍ አለ እግዚአብሔር ይህን መንገድ ከኛ ይፈልጋል ጴጥሮስን ቆይቶ ራሱ ጴጥሮስ ቆርኔሌዎስ ልክ እንዳልሆነ ነው ቆይቶ ራሱ ገና ጴጥሮስ አሊዳትን ቆርኔሊዎስ እነሱን እኔ ኢንክሉድ አላረግም ታረጋለ እግዚአብሔር ቻሌንጅ ያረጋል ይሲ ቆርኔሌዎስ ቤት እኔ ሄድ ጴጥሮስ ብላ አልበላም ለምን ይሄለኛ የተገባ አደለም አንተ ልታረክሰው አትችልም ሰውየ የተቀደሰ ነው ያ ሰውዬ በጌታ ልጅን የምችል ነው አንተ ልታረክሰው አትችልም ሄድና ስበቃለ እዚአብሔር ይባርካችሁ ዘር አይለይም ጎሳ አይለይም ምናምን አይለይም ትምህርት አይለይም ሉቃስ እንዲውም እንደ ሉቃስ አይነት ፀሐፊ ልየት ያለ ፀሐፊ ነው ሴቶችን ህፃናትን የተጣሉትን በጣም ዲስሪጋርድ የተደረጉትን አውትካስት የሆኑትን ሰዎች እየሰበሰበ ዳኑ ይላል ዳኑ ይላል እግዚአብሔር የተመሰገነ ይሁን ውድ ወገኖች ሆይ እኔ ደግም የመናገር እፈልጋሉ አሁን እንኳን አስቡ ማንን እንዴ ማንን ጂሰስ ላቭ በቂ እኮ ነው ጋድ ላቭ በቂ እኮ ነው መንፈስ አለበታ መንፈስ እኮ አለበት ጌታ ይወድሃል ብለን ስንለው ኮ ስፒሪት አለበት ጌታ ኢየሱስ ክርስቶስ እስከ ዘል አለም ከአንተ ጋር አለ ነው የእግዚአብሔር ዓላማ መሳት ከአጢአተኞች ጋር አብሮ አለመሆን አንድ ጊዜ አንድ ጊዜ ታቃላችሁ ፊሊሞና ቀው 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 ስል ሮሚ ሀገር ላይ ወደ ስል ሰርቆ ሄዶ ማለት ነው ሰርቆ ሄዶ ወደዛ ወዲ ስል ፖል አገኘ ፊልሞና ምን ሆነንም ምን ሆነን አናሲሞስ እና አናሲሞዝ ምን ምንድን ነው ችግሩ ከዚ አይ እንደዚህ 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 ፍሊሞናን አው ምን አርገ ወስጄ እንደዛም ሰርቆ እኮ ወስዶ እሱን ሰው አድርጎት መልሶ አግልግሎ ለአሰማርቶ ነው እኮ ሰው ያርገው ማንን የሰረቀ እስካጨጨው ለእግዚአብሔር ጸጋ የሰረቀ አናሲሞስ የሰረቀ የሄደ የተወ እግዚአብሔር ተቀበለው ክብር ለእግዚአብሔር ይሁን አንድ ቀን እግዚአብሔር ተቀበለኝ አንድ ቀን እግዚአብሔር ተቀበለ እንደሱ አሁን በአይምሯችን እንዲህ ቦታ ነው ያለችው እንደዚህ ቦታ ነው ያለችው የሚገባ ቦታ አይደለም ጉቦ ተቀባይ ነው ቡና ቤት ነው ያለው ወደዚህ ወጥቶ ገብቶ ጌታ ይወድሃል እግዚአብሔር ይወድሃል በየሜዳ ነው ያለው በየመንገዱ ነው ያለው አንተ ሰውዬ እግዚአብሔር ይወድሃል ጌታ ይወዳል ክብል ለእግዚአብሔር ይሁን ይሄ ነው ተልኳችን ውብ አርገን ተሰማርተን ተቃቅፈን የምንለያይ ሰዎች አደለን ፐርፐዝ ያለን ሰዎች ተልኮ ያለን ሰዎች መርከቡ ላይ እየሄድን ነው እንጂ እግረ መንገድ እያደረግን ነው እንጂ በተልኮ የተሰማራን ሰዎች ነን በጣም ደስ ይላል እግዚአብሔር ይመስገን የትናንትና ከጢራኖስ ክላስ የመጨረሻ ክላሳችን ነበረ እና የዚህ አራተኛ ዙር እና ቤንችማርክስ የመሪቲ ቤንችማርክስ መለኪያዎች ብለው እየተማርን ነበረ መለኪያዎች እና አንዱ የመሪ የሆነ ደቀ መዝሙር መሪ የሆነ አማኝ ቤንችማርክ ነው ብሎ ያስቀመጠው ፊሽንግ ነው ፊሽንግ አሳዎችን ማጥመድ አንዱ ቤንችማርክ ነው አንዱ እኔ ደቀ መዝሙር ወይንስ አይደለውም ብሎ እኔ ማንንም መውቀስ አይደለም እኔ የጌታ ደቀ መዝሙር ነኝ ወይንስ አይደለውም ወደ እናትዬ ዘጠኝ ነው ስምንት ነው እና ነገሮችን የተማር ነው ቤንችማርክ ስምንት ይመስለኛል እና ከነዛ ውስጥ አንዱ ፊሽንግ ነው አሶችን ማጥመድ የምችል ይሄ ያንተ ስራ ነው እኔ ደቀ መዝሙር ነኝ የበሰልኩ ነኝ ለማለት ቤንችማርክ መለኪያ አለው መለኪያው ሰውየውን የጌታን ፍቅር መንገር ነው እና አደል አንዳንድ ጊዜ ሰውነታችን እንዲህ ይላል ኮ ተናገር ተናገር አልናገርም ተናገር ምንድን ነው አልናገረው ሃሌሉያ ተናገር ናን አፍ ይዛል ላችሁ ወላችሁ ወገኖች አንድ ቀን አይታችሁ ሰውዬው ጋር ተነጋግራችሁ ራይ ሰወ የምትለያዩ ከሆን እንዳትተዉት እንዳትተዉት የዛን ቀን መኪናው ተሳፍራችሁ እዚህ ሀገር መሳፈርም የለም እና አለ እንዴ ባቡር ምናምን አለ አገር ቤት መኪና ውስጥ ተሳፍረን ከአዲስ አበባ አዋሳ ስንል ለሰውየው ሳናገር አንወርድም አንድ ቀን ነ ያገኘት ጎሮ ከሆነ አይሮን ነው እናንተ እንደፈለጋችሁ ጎሮ ከሆነ ሜቢ ማምጣት መነጋገር ለየት ትልል ይችላል እኔ መመሪያ አልሰጥም ወገኖች ሆይ መናገር አለብን ቤንችማርክ መለኪያ እሱ ነው ታዲያ ምን እናደርግ ታዲያ ምን እናደርግ ምን እናደርግ ተልኳችንን እንወቀው ቤተ ክርስቲያን የሚመጣው እኔ በእውነት ጌታዬን አምልኬ ሰለብሬት አድርጌ ከእናንተ ጋር ህብረት አድርጌ የምናፍቃቸው ወገኖች ሰላም ብያቸው አቅፌ ብቻ ማሄድ አይደለም ማሳሰቢያ ቦታ ነው ማንቅያ ቦታ ነው ሰውየውን አምጣ ነው እኔ ያለሁበት ምድር ግዛዊ የሆነ ምድር ነው ሰው የሆኔን ይጠብቀኛል ይጠብቀኛል የትን ቦታ ስሩ ምንም ሆኑ እግዚአብሔር ለዛ ሰውዬ ልኮል አንተ ለዛ ሰውዬ መልእክተኛ ነ ወገኖች ወይ እኔ ከወንጌላዊ መብራት ልዩ ሰው ብላ አስበ ከሆነ ተሳስተናል ወንጌላዊ መብራት ወንጌላዊ ቤተክርስቲያን ስለሆነ እኔ የተለየው ሰው ነኝ ብላችሁ ከሆነ ሮንግ ነገር ነው እኩል ተልእኮ ነው ያለን ኦፍኮርስ ያስተባብራል ኦፍኮርስ ክፍሉን ክፍሉን ያስባብላ ያደራጃል ልክ ነው ግን እኩል ተልእኮ ነው ያለን ትናንትና ከዘርዬ ጋር ስንነገር ያኛው አንዱ ወንድም ወዳቸዋለሁ እና በማህበር አስገባቸዋለሁ አ በማበር አታስገባቸውም አልኩ እኔ ወዳቸኋለሁ እንደዚህ ትላለ እነሱን ሰብስቤ እነሱን ሰብስቤ አታስገባም ነግረ ፐርሶናሊ አንድ አርገ ነው ልታስገባ የምትችለው የምንወዳቸው ከሆነ መነጋገር አለብን የምንወዳቸው ከሆነ በጣም የምትወደ ከሆነ ሰውየውን በእውነት የምትወደ ከሆነ መንገድ ክርስቶስን መንገድ አለብን ሰው በጣም አሜዚንግ ነገር ል የነገርኳችሁ ቅድም ከሞት ማስነሳት እንችላለን አሉ ከዚህ በላይ ምን ምን ልበል ከሞት ማስነሳት እንችላለን ሰውየ ሞቷን የሞቶን ሰውዬ ማስነሳት እንችላለን እናንተ በዚህ በኦንላይን የምሰሙ ወገኖች የኃጢአት ችግር አለብን የምትሉ ልዩ ልዩ እስራት አለብ የምትሉ የሰይጣን ፈተና ጠንቆላ ይዣለ የምትሉ ዘር ማንዘር እንደዚህና እንዲ ነው የምትሉ እግዚአብሔር ይወዳችኋል እግዚአብሔር ይወድሃል ይሄን ተልእኮ መርሳት ያለብንም ሰዎችን መለያየት ያለብንም ሰው ሁሉም ክርስቶስ ያስፈልገዋል ለዚህ ነው ኮኔ ጂሰስ ላፍሲዩ ጋ ላፍሲዩ ስንል መልእክት አሉ ለሰው ይሆም እኔ እዚህ አገር በየስቶሮ ስንል ልውልጣ ስንል ከልጆች ጋር ልውልጣ ስንል ጋብለሲ ስል ሰው ቴንክ ምናምን አሜን በል ቴንክ ጌታ ይወዳል ጋላው ጌታ ይወዳል ስትሉ ለየት ያለ ነገር እኮ ነው ለየት ያለ ነገር እኮ ነው ይሄንን ማድረግ በጣም አስፈላጊ ነው የሚሆነው እግዚአብሔር የተመሰገነ ይሁን ለዚህ ትልቅ ተልኮ ውስጥ ነኝ አሰራቂ ነኝ የሚል ሰው እስኪ ያጨብጭብ ትልቅ ተልእኮ አለኝ እግዚአብሔር ተናገረኝ የሚል ሰው እግዚአብሔር ኃጢአተኞችን ይወዳል ኃጢአትን ነው የሚጠላው ለዚህ ደግሜ ለማሳሰብ ያክል ዝግጅት በጣም መዘጋጀት መነቃቃት በወልድ መሆን ያስፈልገናል እርስም እርስ በያያዝ አንድ ላይ የሚወጣው ለዚህ ነው አንድ ላይ የሚወጣው አንዱ አንዱ ለመጸለይ ጉልበት ለመሆን ከሰው ጋር ሆነን ሰዎችን ማምጣት አለብን አሁን እንግዲህ ከዚህ በኋላ ያለን ጊዜ ለእኔ ብቻ የምኖርበት አይደለም ለወንድሜ የምኖርበት አንዳንድ ጊዜ ከዚህ ተነሶ አገር ቤት እንኳን መሄድ ወርዚ ነው በእውነት ነው የምላችሁ ከዚህ ተነስቶ አገር ቤት ሄዶ እንኳን መነጋገር ወርዚ ነው በስልክ ብቻ የማልቀ ከሆነ ወርዚ ነው እግዚአብሔር ተመሰገናይሁን